የኢኮመርስ ቢዝነስ tech startup or IT ወይንም የቴክ ስታርታፕ I had 3 startups myself ለመጀመር ከዚህ የተሻለ ሰዓት ኢትዮጵያ ውስጥ ኖሮ አያውቅም። Startup concerns generally በ1990ዎቹ ዲስራፕቲቭ የሆነ ቴክኖሎጂ ለዓለም ተበራክቶ ነበር። ያ ዲስራፕቲቭ ቴክኖሎጂ አብሮት አዲስ የገቢ ምንጭ ለአገራቶችም እንዲሁም ደግሞ እንደነ ጄፍ ቤዞስ፣ ማርክ ዛከርበርግ እና የተለያዩ ኒው መኒ ተብሎ የሚጠሩ He's old money, I'm new money. አዲስ ሀብታሞችን ለዓለም አበርክቷል። ይሄ አዲስ ቴክኖሎጂ ምንድነው ካላችሁ well simply put ኢንተርኔት ነው። ኢንተርኔት አብሮት ይዞ የመጣው ግን ሌላ አዲስ የኢኮኖሚ ክፍል አለ። ያ ኢኮኖሚ ክፍል ኢኮመርስ ይባላል ወይንም ኤሌክትሮኒክ ኮመርስ። ኤሌክትሮኒክ ኮመርስ እንግዲህ በጣም ትልቅ ነገር ነው፣ እንደምናስበው አይደለም። አቃለው ብዙዎቻችሁ ድሮፕ ሺፒንግ፣ ሳይድ ሃስል እና ኦንላይን የተለያዩ ስራዎችን ሰርች ታረጋላችሁ። እንግዲህ ይሄ ቪዲዮ ለእናንተ ነው። Well, this one's for you. በኢኮመርስ ዘርፍ ውስጥ ወደ 4.9 ትሪሊየን ዶላር ግሎባሊ ትሬድ ይደረጋል። ኢኮመርስ እንግዲህ የትልቅ አገሮች ወይንም ዌስተርን አገሮች የምንላቸው በጣም ከፍተኛ ሚና የኢኮኖሚና ጂዲፒያቸው ላይ ይጫወታል። እንደ ምሳሌ አንዳንዶቹን ብንመለከት አማዞን እንደምትመለከቱት ስክሪኑ ላይ ከ1997 እስከ 2001 አማዞን ያገኘው ገቢ ወደ 469 ቢሊዮን ዶላር ነው። ይሄ በጣም ትልቅ ገቢ ነው። እስፔሻሊ ደግሞ ኢኮመርስ አንዳንድ ቢዝነሶችን እንዴት እንደሚያቃልል ስናስብ አፍሪካ ላይ ያለው ፔኔትሬሽን ግን አነስተኛ ነው። አንዳንድ ለምሳሌ ያክል መጥቀስ የምንችላቸው ምክንያቶች የኢንተርኔት ፔኔትሬሽን ሬት ሊሆን ይችላል፣ ኢንፍራስትራክቸር ሊሆን ይችላል። እንዲሁም ደግሞ ኢኮመርስ እንግዲህ ኤሌክትሮኒክ ኮመርስ ሲሆን ኦንላይን ሽያጭን ወይንም ገበያ ማከናወን ወይንም ማካሄድ ማለት ነው። ዓለም ላይ ያለውን ጠቅላላ ተጽዕኖ ኢኮመርስን ለማንሳት ትንሽ ይከብዳል። ዓለም ላይ ከፍተኛ እድገት ከሚያሳዩት ሴክተሮች መካከል ኤዥያ፣ ቻይና፣ ኖርት አሜሪካ እና ዩሮፕ መጨረሻ ላይ ይገኛል። አፍሪካ ከነጨራሹ እዚህ ጋር ሜንሽንም አልተደረገም። ሜንሽን ያልተደረገው እንግዲህ እንዳለን የህዝብ ብዛት ሀገሩ ላይ ምንም እየተሰራ አይደለም ማለት ይቻላል። አንዱ ትልቅ ምክንያት ለዚህ የሚሆነው የኢኮመርስ ስትራክቸራችን ኢንፍራስትራክቸር የለውም ማለት ይቻላል። ቲክቶክ ላይ ፎሎ የምታደርጉኝ ከሆነ ሰሞኑን የለቀኩት ቪዲዮ ነበር። የለቀኩት ቪዲዮ ኢትዮ ቴሌኮም የተለያዩ የቴክ ኮንቴንት ክሬተሮችን ለአፕ ላውንች ጋብዘው እንደነበር ነው። በዚህ አጋጣሚ ኢትዮ ቴሌኮምን ይቅርታ መጠየቅ ሳይገባኝ አይቀርም። ከትንሽ ጊዜ በፊት የምታስታውሱ ከሆነ የዚህ ቻናል ነባር ቤተሰቦች ስለ ቴሌብር ላውንች ሲያደርግ የነበሩኝን ሀሳቦችን ጠቅሼ ነበር። ባጭሩ ሳቀርብ የነበረው ቅሬታ ብዙ ሞባይል መኒ አፕሊኬሽኖች እንዳሉ እንዲያውም ኢትዮጵያ ውስጥ የሚገኙት 19 ባንኮች በጠቅላላ የራሳቸው ሞባይል መኒ ቨርዥን እና ሞባይል ዋሌት እንዳላቸው፣ ይሄ አዲስ ዋሌት ገበያው ላይ ምንም አይነት ለውጥ እንደማያመጣ እርግጠኛ ስለነበርኩ ሰዓቱ ላይ ያ ፖድካስት ውይይት ካቀረብኩኝ ኦልሞስት 3 ዓመት ሆኖታል። በአሁን ጊዜ ቴሌብር ከበጣም ብዙ ሌላ ሞባይል መኒዎች ጋር ብናነጻጽረው በጣም ብዙ ተጠቃሚዎች አሉ። ወደ 30 ሚሊዮን ተጠቃሚዎች እያመራ እንደሆነ የተለያዩ የድርጅቱ ስታቲስቲክሶች ያመላክታሉ። ይሄ አዲስ አፕ ላውንች ነው ማለት ይቻላል ወይ ነበረ ትልቁ ጥያቄ። እንግዲህ ቦታው ላይ ተገኝቼ ያየሁት በርካታ ነገሮች አሉ። ተጋብዤ ላውንች ኢቬንቱ ላይ ስሄድ ቴሌብር ከኖርማል አፕሊኬሽን ወደ ሱፐር አፕ መንቀሳቀሱን ሲናገሩ ነበር። ሱፐር አፕ ያስባለው ምንድነው? ሱፐር አፖች ምንድናቸው? የሚለውን ጥያቄ እንመልሳለን። ሱፐር አፕ እንግዲህ በጣም ኮምፕሊኬትድ የሆነ አይዲዮሎጂ ነው። ቲክቶክ ቪዲዮ ላይ ግን ብዙ የመጡ አንድ ተመሳሳይ ኮሜንቶች አሉ። የመጡት ተመሳሳይ ኮሜንቶች ደግሞ ትንሽ ማብራራት ስለምፈልግ ነው። ሱፐር አፕ የሚለውን ቃል መጠቀማቸው ምናልባት ጥሩ ላይሆን ይችላል። ምክንያቱም ሱፐር አፕ ሲባል ብዙ ሰው የመጣለት እንደ ዊቻት አይነት አፕሊኬሽን ነው። ነገር ግን ይሄ ትንሽ ይለያል። ሰው ትንሽ ቅሬታውን ሲያሳየኝ የነበረው በቲክቶክ ላይ ይሄ ሞኖፖላይዜሽን ነው የሚለውን ሀሳብ ነው። በእርግጥም ዊቻት ላይ የተለያዩ አፕሊኬሽኖችን በአፕሊኬሽን ውስጥ የተካተተ ወይንም ኦል ኢን ዋን አፕ ሶሉሽን የሚሰጥ አይነት ሲሆን ኢትዮ ቴሌኮም ግን የኢትዮጵያን ቴክ ስታርታፖችን ኢንኩቤት የማድረግ ባህሪ ነው ያሳየው። ማለትም
የኢትዮ ቴሌኮም ቴሌብር አፕሊኬሽን ውስጥ የሚገኙት ተጨማሪ አፕሊኬሽኖች የኢትዮ ቴሌኮም የራሳቸው ሳይሆን የኢትዮጵያ ቴክ ስታርታፖች ናቸው። ብዙ የተለያዩ የቴክ ስታርታፕ ባለቤቶች ኢቬንቱ ላይ ሲናገሩ ሰምቻቸዋል። የእውነቴን ነው የምላችሁ የኢኮመርስ ቢዝነስ ወይንም የቴክ ስታርታፕ ለመጀመር ከዚህ የተሻለ ሰዓት ኢትዮጵያ ውስጥ ኖሮ አያውቅም። ይህ ኦል ኢን ዋን ሱፐር አፕ ምን ይዞ ነው የመጣው? ይዞ የመጣው ብዙ ነገር አለ። እንደ ቴክኖሎጂ ባለሙያ እኔ በጣም ኢምፕሬስ ያደረገኝ ነገር ቢኖር ስለ ሱፐር አፕ ይህ ኢንኩቤሽኑ ነው። ኢንኩቤሽን እንግዲህ ምን ያደርጋል ብላችሁ እያሰባችሁ ከሆነ የአንድ ቴክኖሎጂ ምርት ወይንም የአንድ ቴክ ስታርታፕ ትልቁ ፈተና ዴይሊ አክቲቭ ዩዘር የሚባለው ሴግመንት ነው። Hit 1 million daily active users. ዴይሊ አክቲቭ ዩዘር ምን ማለት ነው? ዴይሊ አክቲቭ ዩዘር ማለት አንድ አፕሊኬሽን ዛሬ ላይ ሰርተን ብንለቅ ያ አፕሊኬሽን ትርፋማ እንዲሆን የዛ ድርጅት ረኒንግ ኮስትን መሸፈን መቻል አለበት። ያንን እንዲያደርግ በቂ ቀን በቀን ያንን አፕሊኬሽን የሚጠቀሙ ሰዎችን ማፍራት አለበት። ብዙ ጊዜ ገብታችሁ ፕሌይ ስቶር ላይም ሆነ አፕ ስቶር ላይ ከተመለከታችሁ ከፍተኛ የአንድ አፕሊኬሽን ተጠቃሚ ወር ዳውንሎድ ቁጥሩን ብናይ እኔ ከ10,000 ያለፈ አላየውም እስካሁን ድረስ። ሜቢ ሊኖር ይችላል፣ ካለ ኮሜንት ሴክሽን ውስጥ ንገሩኝ። ይሄ ሱፐር አፕ ምን ያደርጋል? ኦል ኢን ዋን አፕ ነው። ስትከፍቱትና ስታዩት እዚህ ስክሪን ላይ እንደምታዩት ውስጡ ተጨማሪ ሌላ አፕሊኬሽኖች የተለያዩ አገልግሎቶችን የሚሰጡ አፕሊኬሽኖች ናቸው። ምን ያደርጋል ይሄ ማለት አንድ አፕሊኬሽን ስታርታፕ ብትሆኑ እናንተ ያለባችሁን ወጪ አስቡት። ለዲቨሎፕመንት ኮስት አላችሁ። ከዲቨሎፕመንት ኮስት አልፎ በተጨማሪ የሚያስፈልጋችሁ ሌሎች ነገሮች አሉ። ፎር ኤግዛምፕል አድቨርታይዚንግ በጀት። ያ አፕሊኬሽን በሰው ዘንድ እንዲታወቅ በኢንፍሉዌንሰሮች በኩል በዌብ በኩል በተለያዩ አድቨርታይዚንግ መድረኮች ማስተዋወቅ ሊኖርባችሁ ይገባል። አሁን ግን አንድ ቴክ ስታርታፕ የቴሌብርን ኤፒአይ ኢንኮርፖሬት ካደረገው ማለትም ክፍያዎችን በቴሌብር አማካኝነት መቀበል ሲጀምር ያ አፕሊኬሽን ሱፐር አፕ ላይ ይገባል። ሱፐር አፕ ላይ ገባ ማለት እንግዲህ 30 ሚሊዮን የቴሌብር ተጠቃሚዎች አይን ፊት ለፊት ላይ ቁጭ አለ ማለት ነው ይሄ አፕሊኬሽን። ምን አይነት አፕሊኬሽኖች ናቸው የገቡት አሁን ብትሉኝ በጣም በሚገርም ሁኔታና የኢትዮጵያ የቴክ ኢንዱስትሪ በምን ያህል ፍጥነት እየተንቀሳቀሰ እንደሆነ ጥሩ መመዘኛ ይሆናቸዋል። ይሄ የኢለርኒንግ አፕሊኬሽኖች ገብተውበታል። የዲጂታል ስቶሮች ወይንም ሽያጭ የሚያከናውኑ ሰርቪሶች ገብተዋል። የታክሲ ሄሊንግ እና ራይድን የመሳሰሉ አፕሊኬሽኖች ገብተዋል። ተጨማሪም ደግሞ ማንሳት የማያስፈልገኝ ግን ሁላችሁም ታውቁታላችሁ፣ አንድ ስልክ ላይ አፕሊኬሽን ስንጭን ስፔስ ይዛል። ስፔስ ሲይዝ ደግሞ ስልካችን ይቀርዘ። ይሄ ሁላ ነገር ከዚህ በኋላ ሀሳብ አይሆንም። ምክንያቱም ቴሌብር ውስጥ በአንድ አፕሊኬሽን ሜጋባይት ይሄ ሁላ ተጨማሪ አፕሊኬሽን ማግኘት እየቻለን ስለሆነ All in one location. በጣም በሚገርም ሁኔታ ኢቬንቱ ላይ ቁጭ ብዬ በጉጉት እያዳመጥኩ ሳለ የድርጅቱ መሪ ወይዘሪት ፍሬወት ታምሩ እንደተናገሩት የቴክ ኢኮሲስተም ወይንም የቴክኖሎጂ ኢኮሲስተም ኢትዮጵያ ኦንላይን ኢትዮጵያን መገንባት ነው ዋና ዓላማችን እና ሳስበው ነበር። ይሄ እድል ማንኛውም ድርጅት በነፃ የሚሰጥ ነገር አይደለም። ማለትም በክፍያ ነው የምትገቡት። እዚህ አፕሊኬሽን ውስጥ መግባት የምትፈልጉ ከሆነ በክፍያ ነው ማለት እኮ ይችሉ ነበር። ነገር ግን ኢኮሲስተሙ ሲስፋፋ፣ የቴክኖሎጂ ተጠቃሚዎች ሲበዙ የኢትዮጵያ ኢንፍራስትራክቸር ኢኮመርስ ላይ በጣም ጠንካራ ይሆናል። እኔ ሳስብ የነበረውን ነገር በመናገሯ ገርሞኛል። ሳይበር ኢትዮጵያ ፖድካስት ላይ የምታስታውሱ ከሆነ እንደዚህ አይነት ፕላትፎርም ላይ ተጠቃሚ እንዲበዛ ኢንሴንቲቭ መኖር አለበት ብዬ ነበረ። በአሁኑ አፕሊኬሽን ምናልባት ኢትዮ ቴሌኮም ውስጥ የሆነ የኔን ቪዲዮዎች የሚመለከት አካል አለ ብዬ አስባለሁ። ምክንያቱም ይህንን ኢንኮርፖሬት አድርገውታል። ኦልሬዲ 30 ሚሊዮን ተጠቃሚ አለው አፕሊኬሽኑ። ግን ከዚህ በላይ ተጨማሪ ተጠቃሚዎች እንዲኖሩት በጣም እየጣሩ እንደሆነ የሚያሳይ ነገር አለ። ለምሳሌ ያህል አንድ ትራንዛክሽን ባከናወናችሁ ቁጥር ማለትም ለቴሌብር ደንበኛ በሆናችሁ ቁጥር ሁሌ ለክፍያዎቻችሁ ቴሌብርን እየተጠቀማችሁ በሄዳችሁ ቁጥር አንድ ላኪ ድሮ ወይንም ላኪ ስፒን ይሰጣችሁ። ላኪ ስፒኑ ይደርሰናል ወይ ለምትሉት ነገር በጣም ብዙ ሰው የቲክቶክ ቪዲዮ ላይ የ100 ብር ካርድ ደርሶኛል ብለዋል። እድላችሁን እንድትሞክሩ በዚህ አጋጣሚ ጋብዛችኋለሁ።
ያጋጣሚ ደግሞ አንዳንዶቻችሁ ቪዲዮ ላይ ስትሰጡ የነበረው ኮሜንት አፕሊኬሽኑ ስሎ ነው ወይ ሎድ አያረግም የሚልም ቅሬታ ስታቀርቡ ነበር ለእንደዚህ አይነት ችግር ባይ ዘ ዌይ VPN አብርታችሁ ከሆነ probably ቪዲዮ ያያችሁ ከሆነ VPN አብርታችኋል ሶ እሱን ሳታጠፉት አይሰራላችሁ ሶ just ፖዝ አርጋችሁት ቴሌብራችሁን ተጠቅማችሁ መቀጠል ትችላላችሁ አፕሊኬሽኑን አሁን ሄዳችሁ ዳውንሎድ ብታደርጉ በርካታ የተሻሻሉ ነገሮችን ትመለከታላችሁ አንዳንዱን ብቻ ለመጥቀስ አንደኛ እኔ በጣም ያሳፈረኝ የነበረው በየጊዜው በከፈትኩት ቁጥር ሎጊን ማድረግ ግዴታ መሆኑ አይ ኖ አንዳንዶቻችሁ ይሄ ሴፍ አይደለም ስትሉ ነበር ግን ታይም አውት አለው ኦብቪየስሊ እንደገና ስትገቡ ግን የምትገቡት ፒን ኮዱን 10 ጊዜ በመክተት ሳይሆን እንደበፊቱ በአሻራና በፌሻል ሬኮግኒሽን ወይንም ባዮሜትሪክ መግባት ትችላላችሁ ይሄ ለኔ በጣም ምርጥ ፊቸር ነው አይ ቲንክ ከሁሉም ፊቸሮቹ ይሄንን ነው በጣም ያወደድኩት ከዛ በተጨማሪ በጣም በሚገርም ሁኔታ ቤታችሁ ውስጥ የተለያየ የሚያገለግሉ ሰራተኞች ሊኖራችሁ ይችላሉ እና በየወሩ የነሱን ደሞዝ መክፈል ግዴታችሁ ነው ታደርጉታላችሁ አንድ አሪፍ ሌላ የመጣው ፊቸር ግሩፕ ትራንስፈር የሚባለው ነው ሶ ሴትአፕ ስታደርጉት ገብታችሁ አፕሊኬሽኑ ላይ ትራንስፈር ቱ ግሩፕ ብላችሁ ግሩፕ ውስጥ የተለያዩ ተጠቃሚዎችን ዘርዝራችሁ ስንት ብር እንደሆነ ካስቀመጣችሁ በኋላ ያንን ግሩፕ ሴቭ ታደርጋላችሁ ስለዚህ የቤት ሰራተኞቻችሁ የዘበኛው የአትክልተኛው እናንተ በየወሩ ክፍያ የምትፈጽሙላቸው አካሎችን በጣም በቀላሉ መክፈል ትችላላችሁ ሶ በጣም አሪፍ ነው ይመስለኛል I think ኢትዮ ቴሌኮም በቴሌብር አፕሊኬሽን በጣም አሪፍ አቅጣጫ ይዞ እየተንቀሳቀሰ ይገኛል የኢትዮጵያ የኢኮመርስ ግንባታ ላይ በጣም ትልቅ ተጽዕኖ እያየውበት ነው እንግዲህ ይሄ በ3 አጭር ዓመት ውስጥ እንደዚህ ከሆነ ከ2 ወይ 3 ዓመት በኋላ ደግሞ ምን አይነት ተጨማሪ አዲስ ነገሮች እንደሚኖሩ በዚህ ኢንዱስትሪ ውስጥ ለማየት በጣም እንደጓጓው ነው ላይቭ ላይ እንደምትመለከቱት የማስጀመሪያ ስነ ስርዓት እየተካሄደ ነው በጭብጨባ አዲሱን ኮንግራቹሌሽንስ በድጋሜ is already verified and unveiled ትልቅ ስኬት ትልቅ ተሞክሮ ኢትዮጵያን ጭምር ያኮራና ከፍ ያደረገ ትልቅ ስኬት ነውና እና አስጀምሯል የኢትዮ ቴሌኮም አጠቃላይ ከፍተኛ አመራር ምስጋና ይገባል በድጋሚ የኢትዮ ቴሌኮም ከፍተኛ